ተቀበለኝ ስልኬን። እኔ ላናገርሽ ፈልጌ ነው እና እዚህ እኔ ጋር ብላኝ እኮ እዚህ ጀመርኩ ምናምን ብየው አስተዋወቅኳቸው። እንሄዳለን ሲመቸው ሲመቸው እኔ ላይ በጣም ተቀየረች። እዛ ሆስፒታል ወልጄ ከተኛው ከሶስት ቀን በኋላ ዙራ አላየችኝም። እነሷ ከሱ መውለድ ትፈልጋለች። ልጁ ያወራኝ ነበር ያው እና ምን አባሽ ላድርግሽ ምን አባሽ ነው የምትይኝ አለችኝና እንደዚህ አንገቴ እንደዚህ ስትይዝ እኔ ደግሞ በጣም ሆዷ ትልቁ ነው የእሱ ልጅህ እንደተወለደ እንደዛ ልጋብዝህ ብላ ወስዳ ምንድን ነው ያለችው? ልጅህ እንደተወለደ ልጁን አልፈልግም፣ አባትየውንም ስለማልፈልግ በሌላ ልጅ ቀይሩልኝ። አራስነቴንም ሳላውቀው እንደዛም ከጎረቤ ጋር ብዙ ነገር አደረገችኝና ታረቁ ተባልኩ። እንደዛው ሳልፈልግ በቃ ታረቁ ነው ራሴ ይቅርታ ጠየቁ። እንደዛ ስታረግልኝ የነበረችው ጓደኛዬ ድጋሜ ያንን ለምን አስወራሽብኝ ብላ ደበደበችኝ። ስሜ አልማዝ እባላለሁ። ከባለቤት ጋር የተዋወቅኩት ጌጣጌጥ ሰራ ነበር፣ ጎዳና ላይ ማለት ነው። እና በፊት እሱን እየሰራው ነው የምተዳደረው። ሰው ቤት ሰራ ነበር፣ እሱን ትቼ በኋላ ላይ እና ራሴን ብዙ ጊዜ ያመኝ ነበር። እና ራሴንም ስታይ ስታከም ጭንቀት እንደሆነ ተነገረኝ እና ከዛ በኋላ ደግሞ ልብስ ማጥባት ሴትዮ ትንሽዬ ምጣድ የምታስቀምጥባት ትንሽዬ ጠባብ ነገር አለቻት ቤት አንድ ሶስት ቆርቆሮ እንዲህ ከማር ቤት ለጠፍ አድርጋ እዛ ነበርና ያው እዛ እንድቀመጥ ፈቀደችልኝ። ስለሚያመኝም ብዙ ጊዜ ማለት ነው እና አትጨናነቂ፣ እንደዚህ ያትናደጅ አትጨናነቂ ያው ብለው ሐኪምም ያው መድኃኒቱን እንድወስድ ነው የማራይን ታዞልኝ እሱን ተነስቼ እና እንቅልፍ አይወስደኝም ነበር። በቃ እንቅልፍ ጭራሽ አይወስደኝም። ብዙ የተለያየ ስሜት ያመኝ ነበር እና መድኃኒቱን ስጀምር እሷ አዛ በቃ እዚች ተቀመጭ ብላኝ እሷ ጋር ቀመጥ ነበር እነሱ ጋር። እንደዛም ጌጣጌጧን መስራት ጀመርኩ። ከዛ ያው እየዋልኩ ገባለው ምግብ እነሱ ጋር ነው። ሰዎቹ በጣም ጥሩ ሰዎች ናቸው እና እንደዛ ነበር የምኖረው። 10 ዓመት ኖር ያለው አሁን ያው እነሱ ጋር ነው ያለሁት። ሰዎቹ ጥሩዎች ናቸው እነሱ ጋር ነው እና በቃ ይዞሽ ይሉኛል ብዙ ነገር። በሰዓቱም በጣም ታምሜ ነበር። ያው 10 ዓመት አሁን መድኃኒቱ እንደዛ እየወሰድኩ 10 ዓመቴ ነው እና ግን በእነሱ ላይ እንደዛ እኖራለሁ እና ከእሱ ጋር እንደዛ እየሸጥኩ ነው የተዋወቅ ነው። እሱ አትክልት ተራ አሁን ኮሮና ሳይበታት ነው ፒያሳ አትክልት ተራ ነበር የሚሰራው። እኔ ደግሞ ጊዮርጊስ አካባቢ ነበር እንደዛ ጌጣጌጡን የምሰራው እና ሁልጊዜ በዛ ጊዮርጊስ ይሳለም በዛ ስለሚመጣ ጧት ማታ እኔ እዛ ዘርግቻ አብረውኝ ካሉት ልጆች ጋር ይግባባል። ከበፊት ጀምሮ ያውቃቸዋል እና እነሱ ጋር ሲመጣ ነው እዛ በዛው ሰላም እያለኝ ምናምን እንደዚህ ተግባባ። ከዛ የሆነ ሽቶዎች የሚይዝ ነበረ ትንንሽ ሽቶዎች፣ እነሱን ይጠይቀኝ ነበር እየመጣ ዝም ብሎ ሰላም እያለ እነሱን እየሄደ እኔ ሽቶ እየጠየቀኝ ይሄድ ነበር። አንድ 3-4 ቀን እንደዚህ ጠየቀኝና ሽቶ ትንሽና ሽቶዋ ግን ይከራከረኛልና ቀንሽል እያለ ይከራከረኛል። በኋላ ከሌለ ውሰደው በቃና ምናምን እያልኩ ደም እየቀደድኩበት ዝም ብሎ ወሰደውና ሽቶዋን። ከዛ በኋላ ድጋሜ እኔም ወደ ክፍለ ሀገር ሄጄ ነበር በማል አንድ ወር ቆይቼ መጣሁ። አንቺ ሳንቲምሽን ይዤብሽ ምናምን ብሎ ስመለስ መቶ ሳንቲምን ሰጠኝና እና ስልክሽን ስጭኝ። ከዛም ያው አልደወልኩለትም ዝም አልኩትና ደግሞ በሳምንቱ ምናምን እንደዛው መጥቶ ተቀበለኝ ስልኬን። እኔ ላናገርሽ ፈልጌ ነው እና ብሎ ከዛ አጋጣሚ ቀኑ የአብይ ጾም ጾም የሚገባበት ቀን ነበር። ቁርስ እንብላ ብሎኝ አብረን ቁርስ በላን። አወራኝ የዛን ቀንና እኔ ቆይቻለሁ በዚህ ስመላለስ አልመቼ ብሎ ነው እና ብሎ ነው ከሱም የሰማሁት ነገር ነበረኝ። እንደዚህ እንደዚህ ነው ስለው አይ በቃ እኔ እንደዚህ እንደዚህ ነው ነበረችኝ ተለያይተናል እና እኔ በቃ ፈልግሻለሁ የስራ ሰው ነኝ ሳይሽ እዚህ እና አብረን ሰርተን እናድጋለን እንቀየራለን። እኔ እየሰራው ነው ሳንቲም አለኝ እና አንቺም ደግሞ የስራ ሰው ስለሆንሽ ነገ ትልቅ ቦታ እንደርሳለን ምናምን ነገር አለኝ እና የምፈልገውም ደግሞ ትዳር ነው ልጅ መውለድ ነው መኖር ነው የምፈልገው ህይወትን እና እንዲህ ላይፍም እንድናሳልፍ አልፈልግም። በቃ እኔ ብዙ ነገር አሳልፍ ያለው አሁን ግን የምፈልገው ትዳር ነው እና ልጅ መውለድ ነው አለኝ።
እሺ ትንሽን ቆይ ስለው አይ በቃ እንደዚህ ነው፣ እኔ ሀሳቤ ይሄ ነው፣ ያንቺን አላቅም አለኝ። እኔ ደግሞ ያው ካለሁባት ሰፈር የደሃ ደሃም ወረቀት አስገብቼ ስለነበር አንድ ኑር ያለው ወደ 15 ዓመት ሆኖኛል አሁን እዛ ቀበሌም እስኪ ስለኖርኩም ያው እዚህ ትንሽ ልጠብቅ እሱንም እና አልኩትና እንደዛም አንድ ላይ እንኖር ሲለኝ በዛች በቤቷ ምክንያት እስኪ እዚህ ልቆይ ትንሽን ቆይ ብዬው ነው እዛ ቤት የቆየሁት። ያው በውጭ ነው የምንገናኘው። እኔ ጋር ማለፍ አለፍ ብሎ በወር በሁለት ወር በአስራ አምስት ቀን ይመጣ ነበር እዛችሁ ቤት እና እንደዛ ነበር። ያው ለአንድ ዓመት ያክል ከሱ ጋር እንደዛ ጓደኝነት ነበረን። እኔም ብዙም አልቆየውም ወደው ነው ያረገዝኩት። ያው እሱ ምንም መድኃኒት እንዳትጠቀሚ እኔ ያው እፈልጋለሁ ልጅ ነው ያለኝ መጀመሪያም ማለት ነው። በኋላም አዎ ሶስት ወር ሲሞላኝ ነገርኩት። መጀመሪያም ነግሬሻለሁ፣ ቢሆንም በጣም ደስ ይለኛልና ነግሬሻለሁ፣ መጀመሪያም ምንም እንዳታስብ ያለኝ። ያው እንዳለው እንደዛው በቃ እዚች ቤት መቆየት አለብኝ፣ ችግር የለውም እና እንዴት ሆኖ እዚች ቤት ውስጥ አሁን ሰው አታስቀምጥ፣ በኋላ ስትወልጂ እኔ ቤተሰቦች ይመጣሉ ይጠይቁሻል እና እንዴት ሆነሽ ነው ሲለኝ፣ አይ እኔ ዛሬ ከዚህ ቤት በወጣ ነገ ምናልባት ይሄ እድል ከመጣ እድሉን አላገኘውም እና እስኪ እዚችው ልሁን እኔ ችግር የለውም አልኩት። እንደዛ እዛችው ወለድኩ ቆይቼም እዛችው ቤት ማለት እኔ ያልፈለግኩት በመሀል አንድ ቀን የተናገረኝ ነገር አለ። ወይ ቤት የለሽ ወይ ብር የለሽ ብሎ እንዲህ በጨዋታ ስናወራ አንድ ቀን እንደ ጸብም የሆነ የተጣላንበት ነገር ነበረኝ እና እንደዛ ስለተናገረኝ ያ ነገር ከውስጤ ስላለ ይህ ልጅ እንዴት እንደዚህ ይናገረኛል፣ በሳቅም ይሁን የእውነትም ይሁን ብዬ ዝም ብዬ ከዛም ድጋሜ እንደዛው አሁን ይሄ ቤት ጠባብ ነው እንዴት ትሆኛለሽ? በቃ እንውጣ ሲለኝ ድጋሜም አይ ያንን ቃል እሱ ያለኝ እንደገምኩበት፣ አንተ እኮ በሳቅም ይሁን የእውነትም ይሁን እንደዚህ ብለህኛል፣ እኔ ነገም ጥለህ ልትሄድ ትችላለህ እንደዚህ አይነት ሀሳብ እንደዚህ ካልክ፣ መጀመሪያ ምን ብለህኛል? እኔ ድህነቴን አምነህ የተቀበልክ መስሎ የነበረ አሁን ደግሞ ይህን ተናገርከኝና እኔ እዚህ ቤት ምንም ቢሆን አልወጣም፣ እንደ አቅሜ የምኖርበት ቤት ነው፣ ሰዎቹ ጥሩ ሰዎች ናቸው። እኔ እነዚህ ሰዎች ምናልባት አንተ ሀሳብክን ብቀየርብኝ እንኳ ሰዎቹ መልካም ሰዎች ናቸው፣ ጥለው አይጥሉኝም እና ከዚች ቤት አልወጣም የተሻለ ነገር እስካላገኘው ድረስ ብዬ እንደዛ መስ ሰጠሁት። እንደዛ እየኖርን ነበር። ያው ደህና ነው፣ እስከ ወልድም ድረስ ደህና ነው። ስወልድ ነው በቃ የተቀየረው፣ ስወልድ ነው እና ጓደኛዬ ያስተዋወቅኩት እሷን። እሷም እዚሁ የምኖርበት ግቢ ነው። እሷ የመጣችው ቅርብ ጊዜ ነው። ቤት ደርሷቸው ነው የመጣችው፣ የቀበሌ ቤት ደርሷቸው ከአባቷ ጋር ነው የመጣችው እና እሷ ሆስፒታል ነበር ካርድ ክፍል የምትሰራው። እሷ ጤና ጣቢያ አልነበረም ክትትል። እሷ ያው በእሷ ምክንያት እዛ ነይ ብላኝ ወስዳኝ ሆስፒታል ነበር ክትትል እና ቼክአፕ ስንሄድ አስተዋወቅኩት። በጣም መወዳ ጓደኛዬ ናት። ያው አሁንም እዚህ እኔ ጋር ብላኝ እኮ እዚህ ጀመርኩ ምናምን ብዬው አስተዋወቅኳቸው። እንሄዳለን ሲመቸው ሲመቸው። አዎ አራስ ቤት ሁኜ ሆስፒታልም ቀን በቀን ይመጣል። ልጁ ትንሽ ሲወለድ ተነካክቶ ስለነበር በኦፕራሲዮን ነው የወለድኩት እና ጥሩ አልነበረም ጭንቅላቱ፣ በጣም በቃ ተጨናነቀ። እንደውም እኔ እንኳ በጣም ሳለቅስ በቃ በጣም እኔ ይተርፋል አላልኩም እና ሳለቅስ እኔን እያጽናናኝ በቃ እግዚአብሔር ከፈቀደው ያንቺ ከሆነ በቃ ተይው አትጨናነቂ፣ በቃ እግዚአብሔር ከፈቀደው በቃ ያንቺ ነው፣ ካልሆነ በቃ ብዙ ነገር እኔን ያጽናናኝ ነበርና ደህና ከጎኔ ሆኖ እዛም ደህና እየመጣ ቀን በቀን አብሮኝ እየዋለ እዛው አብሮኝም እያደረ ነበር እና ልጅቱ በፊት ስለ እሱ ሳወራት እንደዛ በመሀል ትንሽ ተጣተን እንደዛ ለኝ አላልኩም እና ምን አለሽ፣ እንዴት ነው ጓደኛሽ ስላለሽበት እሱ ሁኔታ እንዴት ነው ስትለኝ፣ ያው ያለውን ነግሬያታለሁ። አሁን የነገርኩህን ግን በመሀል እንዲህ ስላለኝ እኔ መውጣት አልፈለግኩም። ምናልባት ሀሳቡን ቢቀይርብኝ እኔ ሰዎች መልካም ሰዎች ናቸው፣ ጥለው አይጥሉኝም እና ከኖረ ይኑር አብሮኝ፣ ከሄደም ደግሞ እኔ በቃ ከዚች ቤት አልወጣም አልኳት ለሷም። ምክንያቱም እንዲህ አለኝ ስላት፣ እንደዚህ አይነት ወንድ በጥቅም ከያሹ እሱ ሊያስረው ይችላል አለችኝ። እንደዚህ አይነት ወንድ ጥቅም ሊያስረው እንደዚህ አይነት ሶት
በጥቅም ከያሹ እሱ ያስረዋል፣ ሌላ ምንም አይገባውም አለችኝ። ምንድን ነው ጥቅም ብዬ እኔም ዝም አልኩ እና በኋላ ምንድን ነው እኔ ወልጄ ከተኛው በኋላ ያለችው ልወልድ ስል ነው ያው ቀኔ ቀርቦ ይችን ነገር እንደዛ የተነጋገር ነው። እሱ አለችኝ የሚለው እዛው እንደወለድኩ አንተ እኔ አንተ ሚስት እዚህ እንደዛ ተሯሩጭ ምናምን ለምን አትጋብዘኝም? ወይ ጋብዘኝ ወይ ልጋብዝህ አለችኝ ነው የሚለው። ተገናኙ፣ ጋበዘችኝ ነው ያለኝ፣ ሲገናኙ ማለት ነው። ከዛ በኋላ ግን እሱን እኔ ወልጄ ስተኛ በጣም እንደምታዝናናው በኋላ ላይ ነው የነገረኝ። እኔ ላይ በጣም ተቀየረች። እዛ ሆስፒታል ወልጄ ከተኛው ከሶስት ቀን በኋላ ዙራ አላየችኝም። እዛው እንዳለው ነው የተቀየረችው። በወለድ ከወለድኩ ከሶስት ቀን በኋላ እዛው እየዋለች ሆስፒታል ውስጥ መታ አታየኝም። እና ምን ሆና ነው የቀረችው? ምን ሆና ነው የተቀየረችው? ብለዋለሁ እኔ ለሱ ማለት ነው። ተገናኝተን ነበር፣ ስራ በዝቶብኝ ነው አለችኝ። አዎ ስራ በዝቶባት ነው ይለኛል። በኋላ በጣም ተቀያየረችብኝ። በቃ ቤትም ከሄድኩ በኋላ ጎረቤት፣ እኔ እዛ ኑር ያለው ብዙ ጊዜ ነው እንዳልኩ፣ በጣም በቃ ጥሩ ሰው ነው፣ ሰፈሩ ጥሩ ነው። ግን እኔ ስወልድ ምን እንዳለቻቸው አላውቅም። ባንዴ በቃ አሳደመቻቸው። ምን እንዳለቻቸው አላውቅም ለመጠየቅ ሁሉ በቃ ሲሄድ እዛ ቤት እንዲ ምን ሆና ነው አሁንም ሲመጣ ይች ልጅ ምን እንዳደረግኳት አላውቅም፣ ተቀይራብኛለች። እና እኔ አትግባብኝ፣ በቃ ቤቷም አትግባብኝ እለዋለሁ። ዝም እያለኝ ያው ሲመጣ እየገባ እንደሚሄድ ጎረቤት ይነግረኛል። ግን ይመጣል ገብቶም እንደነበር እንደዛ ስንል፣ አዎ ይመጣል፣ እኔ ጋም እሷ ጋም እየገባ ይሄዳል። ያው በፊትም ስላስተዋወቅኩት ይገባል አይደለ? እንደዛው በር ላይ ስለሆነ ሰላም ብሏት የኔ እንደዚህ እሱ ሲወጣ ሰላም ብሏት ነው የሚሄደው። እና መጣም እቤትም አጠይቀኝም ዝም እና መጣችና አንድ ቀን እሱ እንደገባ ተከትላ ገባችና መታ ና ቡና ጠጣ አለችው። እኔን አጠይቀኝም እና መታ ነው እዚህ ላፍላላችሁ ና ቡና ጠጣ አለችው። እኔ ደግሞ ምን ማለት ነው በቃ ብዬ ዝም እና ከዚህ በኋላ እኔን አታገኘኝም ብሎኝ ወጣ። እንደዛ ማለት ነው በ15 ቀኔ ማለት ነው መጥቼ እንደዛው የተወሰነ ቀን መጥቶ አንድ 15 ቀን እንደዛው እየመጣ እየሄደ ነበር። ከዚህ በኋላ እኔን አታገኘኝም ማለት ነው ወጣ ሄደ። በዛው እሷ ጋር እንደሄደ አልተመለሰም። ልሄድ ነው አላለኝ፣ እንደዛ ብሎኝ ወጣ። ምንድን ነው በቃ ምን ማለት ነው ብዬ አሁንም በስልክም በቃ እንደ በፊቱም አይደውልም። በቃ ሲደውልም የሆነ በቃ የሚናገረኝ ቃላት የሆነ ይቀየርብኛል። ምን ሆኖ ነው በቃ አሁንም ግን ያው ግንኙነት ይኖራቸው የሚል ሀሳብ የለኝም። በኋላ በ6 ወሩ ነው የነገረኝ እንደዛው ይቀያየርብኛል ይቀያየርብኛል። ክርስትናም ልደግስ አላለም ዝም አለኝ። ያው ኮረና ነው በእርግጥ ሰዓቱ ስወልድ ምናልባት ያው በሽታውም ስላለ ለዛም ይሆናል ብዬ እኔም ዝም አልኩት፣ ችላ ነው ያልኩት። እና እሷ ማትሆንብኝ ነገር የላትም ዱላ ነው የሚቀራት። እንደው ምን አድርጊያት ነው በቃ ምን አስቀየሚያት ነው ነው ዝም ብዬ የምለው ማለት ነው። እቺ ልጅ እንደው ሳላውቀው ምን አስቀየሚያት ነው ነው የምለው። በኋላ በ6 ወሩ እንደዚሁ በቃ ልደበድበኝ አለች። በቃ እንዲ ከጎረቤት ጋር ምንድን ነው ዝም ብላ በቃ ያላልኩትን ማለት ነው መብራት እንትን ትንሽ አሞኝ ስለነበር ሌሊት ስበላ አራሱኝ ቀዝቃዛ ነገር እንዲበልች አሞኝ ነበር እና ሂጄ ነበር ሐኪም ቤት ቀዝቃዛ ነገር እንዳትወስድ ስላሉኝ እንደዛው ላለውባት ሴትዮ እንዲህ እንዲህ አሉኝ ስላት ስቶፕ ሰጠችኝ ቀጠለችልኝ እና ስቶፕ ሰጥታኝ እንደዚህ እያሞቅሽ ብላኝ ነበር። ከዛ መብራት በጣም ቆጠረ ቆጠረ ሲሉ እኔ ደግሞ እሱን ላለመሳቀቅ ብዬ ደግሞ እያሞቅኩበትም አይደለም እስኪ ለጊዜው በቃ ይበጠስ አልኩና ያንን ቁረጡልኝ መብራቱን ስል ይህን ያልኩት እና መት ጠራችኝና ዝም ብላ ማለት ነው ስሜን አታንሺ ስሜን አታንሺ እኔ መብራት ቁረጡባት ያልኩት እኔ አይደለሁም። እንዲህ ግራ ግብት አለኝ። መብራት ስቶፕ ቁረጡ እያስቆረጠችብኝ እሷ ናት ብለሽ አልሽኝ አለች። ይህች ልጅ በቃ ምንድን ነው አሁን ይሄ በምን እኔ ያልኩት መብራቱ በቃ ቆጠረ ምንድን ነው የምትጠቀሚው ነገር አለ ወይ ሲሉኝ፣ እኔ ሌሊት ላይ ነው ቀን ሙሉ ቀን ብርድም ስለነበር ክረምት ነው ከሰል እያቀጣጠልኩ ነው የምውለው እና ሌሊት ላይ ነው ለዛው ማጥሚት ነው የምጠጣው ምንድን ነው በቃ ቆጠረ ሲሉ ብዬ ነው እኔ እንዴት አንቺ ይህን ማን ያለች ስላት
በቃ ሰማው ነው ያለችኝ። ያለሽን ሰው አገናኘኝ። እኔ አላልኩም ስላት ሰምቻለሁ። በቃ ስሜን እንዳትነሽ ከዚህ በኋላ እንደዚህ በቃ ብዙ ነገር ተናገረች። እንዴ ልጅ ምን ማለት ነው ብዬ አሁንም ዝም እንደዛው ላከራይም ያላለቻት ነገር የላትም። ለዛችሁ ላስጠጋችኝም ያላለቻት ነገር የለም። ያቺ እነሱ አውቀዋል፣ ለካ ጎረቤት ቀድሞ አውቋል። ያው ለእኔ ሊነግሩኝ አልፈለጉም እንጂ ከእሷ ጋር ግንኙነት እንዳለው አውቀዋል። ከዛ ዝም አልኳት። እንዲህ ብላለችኝና እኔ ምን እንደው አላውቅም ይች ልጅ ብዬ አልቅሽ ዝም አልኩ። አንቺ ተይ በቃ፣ ምንም ብትሰሚ ምንም ብትይ በቃ ወደ ራስሽ ራስሽን ብቻ በቃ ለራስሽ በቃ ተይ፣ እሷን ዝም በይ ብላ ዝም አለችኝ። እሷም በኋላ የዛኑ ቀን ነው ማታ፣ ከዛ እሱም አጋጣሚ መጥቶ አለቀስኩ በጣም አልቅሽ። ይች ልጅ ምንድን ነው በቃ በምንና ነው በቃ ከኔ ምንድን ነው ያላልኩት እንዲህ ብላለችኝ ብዬ በጣም ሳለቅስ፣ ከዛ የዛን ቀን ነገረኝ። እና እስከዛን ሰዓትም እኔ እና እሷ እኮ ተጣልተናል ይለኛል። በመሀል ተጣልተው ነበር ለካ። እና እሷ ከሱ መውለድ ትፈልጋለች። ልጁ ያወራኝ ነበር ያው ልጅ መውለድ እንደሚፈልግም እኔ ያው እሰራለሁ ብር አለኝ እና ልጅም ብዙ ልጅ መውለድ እፈልጋለሁ ይለኛል። እና ያንንም አወራት ነበር እንዲህ ይለኛል ብዬ ያንንም አውርቻት ነበር። እና ከሱ መውለድ አስባለች በቃ በኋላ ላይ ማለት ነው። ጓደኛ አላት በቃ ይህን ስላልኳት ነው እኔ በኋላ ለምን ጓደኛ ነበራት ቤት አባቷን አስተዋውቀው ቤት የሚመጣ ሰው አላት። ለምንድን ነው እሷ ምን ብላኛለች፣ ቤት ለምን አትወጅም ለምን አታገቢም ስላት፣ በፊት እኔ አባቴ ላይ ያው ወንድ ማስገባት ስለማልፈልግ ነው ትለይ ነበረ። ቤት ማለት ነው ያው እዚህ ቤት ውስጥ አስቢ ወንድ አምጥቼ እና ለዛ ስለሚደብረኝ ነው ትለይ ነበር። ይህ ልጅ ደግሞ ያው በውጭ መውለድ ስለሚፈልግ ዝም ብሎ የራሱ ኑሮ እየኖረም እንዲህ ይለኛል። ግን እኔ እንደዚህ በእርግጥ የትኛው ሀብት ቢኖረው ነው ግን እንደዚህ ይለኛል ብዬ አውርቻት ነበር። እሷ ምንድን ነው እንደዚህ ከሆነማ በቃ ብወልድ የሚል ሀሳብ ነው መሰል በኋላ የመጣላት ማለት ነው። አሁን ልጁ ሲወለድ ከዛ እንደዛ እያለቀስኩ መጥቶ በጣም አልቅሽ በቃ እኔ ምን አድርጌ ነው ስል እና ግንኙነት እንዳላቸው ነገረኝ። እንዴት ሆኖ ስለው በጣም ትጋብዛለች ጓደኛሽ፣ በጣም ወጪ ታወጣለች ትጋብዛለች። መቼ ከመቼ ጀምሮ ስለው ወልጅ እንደተኛው እዛው ሆስፒታል እንዳለው ነው። ሻይ ቡና ጠጭ ስላት እዛ አይን እዚህ ቦታ አይደለም የምፈልገው፣ ደህና ቦታ ላይ ነው የምፈልገው፣ ወይ ትጋብዘኛለህ ወይ ጋብዝሻለሁ አለች፣ እጋብዝሃለሁ አለችኝ። እንደዛም ሆኖ በአንድ ቀን ግንኙነት እንዳደረጉ የነገረኝም ማለት ነው። ከዛ በኋላ አርግዣለሁ ብለው በሱ ትንሽ መሀል ላይ ተጣልተው እንደነበር በስድስት ወር ውስጥ እንደዛ ሳይነግረኝ እና እኔና እሷ እኮ ተጣልተናል ይለኛል። ሁልጊዜ ሲመጣ ስለማነሳለት ለእሷ እኔና እሷ እኮ ተጣልተናል ይለኛል። ግን ምንድን ነው አልለውም። እሱ ሊነግረኝ ነበር መሰለኝ እና ምን ሆናችሁ ነው ምናምን አልለው። የዛን ቀን ነገረኝ። እንደዛ ነው ስለው ሆስፒታል ልጁ ሲወለድ የእሱን ልጅ አልፈልግም ብለሽ አልሽ ልጁ ትግሬ ነው እና ብሄሩ የትግሬ ልጅ አልፈልግም የእሱን ልጅ አልፈልግም ብለሽ አልሻሉ ሆስፒታል ለዶክተሮቹ። እኔ ለራሴ እሱን ባልፈልገው ባልወልደውም ባልፈልግም አልወልድም፣ ግን የእሱን ልጅ አልፈልግም። አንደኛ እኔ ራሴን ሁሉ አላቅም። እኔ በኦፕራሲዮን ነው የወለድኩት። ልጁ እንደተወለደ የእሱን ልጅ አልፈልግም በሌላ ልጅ ቀየሩልኝ ብላ አለችህ እና አልፈልገውም ብላ አለችኝ። የሱ ልጅህ እንደተወለደ እንደዛ ልጋብዝህ ብላ ወስዳ ምንድን ነው ያለችው? ልጅህ እንደተወለደ ልጁን አልፈልግም፣ አባትየውንም ስለማልፈልግ በሌላ ልጅ ቀየሩልኝ ልጅን ብላ አለችህ እና አትፈልግህም፣ እኔ እፈልግሃለሁ ብላ አለችኝ። እንደዚህ ብለሽ አልሽኛል። ልጅን በሌላ ልጅ ቀየሩልኝ ብዬ ሲጀመር ራሴን አላቅም። ልጁንም አምጥታ በኋላ አድሬ ነው 24 ሰዓት ቆይቼ ነው እኔ ልጁንም ነይ ተብዬ ሂጭ ያጠባሁት እና እኔ የማውቀው ነገር የለኝም እና እንዴት እንደዚህ ልትልች አለች።
እኔ ባልፈልግስ ደግሞ ካንተ እንዴት እወልዳለሁ? ይህን ውስጥ ያውቃል አይደል? ምን ማለት ነው? እኔ ብዬ ዝም አልኩት፣ ምንም አላልኩትም። እውነትም አልመሰለኝም። በቃ ዝም አልኩ። በቃ ለአንድ ሳምንት ዝም ብዬ በቃ በውስጤ እንዴ እንደዚህ የምትቀያየርብኝ እንደዚህ አስባ ነው እንደዚህ ስለነገርኳት እንደዚህ ብላ ነው ምንም አላልኩም። ከዛ እስኪ ልጠይቃት በቃ እውነት ሊያጣላኝ ሆን ከእሷ ጋር ደግሞ ተጣልታኛለች። እንደዚህ የምትቀያየርብኝ በቃ ስለነገርኳት ነው አይደለ? ከሁሉንም ነገር እና ላናገራት ስሄድ ከነ ልጄ ልገፈትረኝ አዝዬ ነው የሄድኩት። አባቷም አለ በቃ ከነ ልጄ ተወረውረኛለች ብዬ ዝም ብዬ ውጥት ብዬ መጣሁ። ያልተናገረች ነገር የለም፣ ያላለች ነገር የለም። ገና ከበሩ ስደርስ ማለት ነው ይመጣል። ምን ታመጫለች? ገና አስገባዋለሁ ይመጣል አለች። እኔ ታዲያ አስገቢውን የምን አረኩሽ? ምን አድርጌሽ ነው እንደዚህ የምትሆኝብኝ? እኔ በወ በላይ ደግሞ እንደዚህ የምትሆኝብኝ ምን አድርጌሽ ነው? ምንም አላልኩም። በቃ ገብቼ በጣም አለቀስኩ። በቃ በጣም አለቀስኩ። አራስነቴንም ሳላውቆ አረስሻለሁ ስትለኝ የነበረች ጓደኛዬ ያንን ሁሉ ስታደርገኝ በጣም በቃ እንደገና ከዛ ከዚህ ሰፈር መኖር የለባትም እሷ ለምን አስወራሽብኝ ብላ ማለት ነው። እኔ ሰፈር የለቀቅ አልሄድም፣ እሷ ለቃ ትሄድልኝ። ታመመ ያለውበት ሰውዬ ማለት ነው፣ ያለውባቸው ሰዎች እነሱም በቃ ተይ፣ በቃ አንቺ ተይ ተይ፣ በቃ ወደ ራስሽ፣ በጣም ታመምኩ፣ በቃ በጣም ታመምኩና መድኃኒት ሁሉ ማለት ነው። አንደኛ ለልጁም ጥሩ አይደለም፣ የሆነ ትንሽ እንኳ አላጥበው ብዬ መድኃኒቱን አቁሜለት ነበር። እና ከዛ እንደገና መድኃኒት ተጨምሮም ታዘዘልኝ፣ ያው በፊት ከምወስደው ማለት ነው። እና በጣም ታመምኩ። ምክንያቱም አራስነቴንም ሳላውቀው እንደዛም ከጎረቤ ጋር ብዙ ነገር አደረገችኝና እሱም ደግሞ ጥቅልል ብሎ ወደ እሷ ነው የሆነው። እኔ እንጃ ማለት እሷ በወ በላይ እሷ ሆነች። በቃ ልክ እሷ ከእሷ በላይ እኔ እንደሄድኩ በቃ በእኔ ላይ በቃ የምታደርገው ነገር የምታደርገው ጭካኔ የምታደርገው በቃ ምን አለብኝ፣ በቃ ምን አለብኝ ማለት ነው። ወይም ደግሞ ያንን ችግሬን ስለምታውቅ ያው አብጄ ብሄድም ድሮም ታማሚ ነበረች ነው ብሞትም ያው በቃ እና ራሷ ወስዳኛለች። እርጉዙኝ የራሱ እሷ በምታውቃቸው ዶክተሮች ወስዳ ባካችሁ ይች እዛው ወስዳኝ ልጅቷ መድኃኒት ትወስዳለች። እና ነፍሰ ጡር ናት እንዴት ይሻላል ምናምን ብላ ያለውን ምክር እየተከታተሉኝ እነሱ ራሱ ምክር እየሰጡኝ መድኃኒቱን ማቆም አለብሽ፣ ለልጁ ጥሩ አይደለም፣ ግን መናደድ የለብሽም በቃ ያላ ብዙ ነገር ራሷ ከሷ ፊት ብዙ ነገር መክረውኛል። ብዙ ነገር ማለት ነው። ካልሆነ ደምሽ ፈልቶ እፍን አድርጎ ይገልሻል። መጨናነቅ መናደድ የለብሽም እና በቃ ጥሩ ላይ አይደለሽም ያለሽው። በቃ ደምሽ ፈልቶ በቃ እፍን አድርጎ ራሱ ደምሽ ነው የሚገልሽ እና መድኃኒቱ ምንም ትርጉም የለውም። የተወሰነ ነገር ሊረዳሽ የሚችለው አንቺ በራስሽ የራስሽን ጥረት ስታደርጊ ነው። ብዙ ነገር ነግረውኛል እና እንደዛ ስታረግልኝ የነበረችው ጓደኛዬ ድጋሚ ያንን ለምን አስወራሽብኝ ብላ ደበደበችኝ። ያው አረገዘች፣ ወለደች፣ ሽማግሌ ተላከላት። አረገዘች፣ ወለደች። አዎ እሱኑ ልጁን የሚመስል ነው የተወለደው። በቃ ብዙ ነገር ነው ያሳለፍኩትና ያው ወጥቼ ለመሄድም እንዳልኩ አቅሙ ስለሌለኝ ከዛች ቤት ስወጣ ስገባ ትሰድበኛለች፣ የማይባል ቃላት እሱን እየደወለች ታሰድበኛለች። እና ለምንድን ነው እንደዚህ የምትለው ስለው እሱ ያለውን ነገር በቃ እናንተ የራሳችሁን ነገር በቃ ለእናንተ የሆነላችሁ እሺ፣ እኔ ልኑርበት በቃ ምን አደረግኩ ለምንድን ነው ስለው እሷ ናት በስልክ ደውል የምትለኝ እሷ ናት። እንዴ ምን ማለት ነው? አንተ ህፃን ልጅ ነህ እንዴ? በቃ እናንተ ከተግባባችሁ እሺ ይሁንላችሁ። እሷም በእኔ ላይ ሴት በሴት ላይ ይህን አያደርግም። በእኔ ላይ ምን አድርጊያት ነው? ይሁን በቃ ስለነገርኳት ነው፣ ስለ አንተ ነግሬያታለሁ። በቃ ይሁንላት እሺ። አንተ ደግሞ ምን አድርጌህ ነው? የበደልኩ ነገር የለም። በቃ አንተም ደግሞ ተጋበዝኳት፣ አዝናናችኝ፣ የእሷን ወሬ ሰማው ብለክ አልኩም አላልኩም ውስጥ ያውቀዋል። ሂድቅና ስለው በጣም ነው ምፈራት፣ እፈራታለሁ አለ እና ብዙ ነገር አሳልፍ ያለው አሁን በዚህ 3 ዓመት ውስጥ ማለት ነው። እዛች ቤት ውስጥ ሁኜ
በኋላ ሰውየው አሁን ከአንድ አመት እያለፈው ነው። የኮሮና መርፌ ተወቅቶ ያው በሱ ነው የሞተው ያለውባቸው። እሷም ከሱ ንብረት ተካፍላ ሄደች እና በእነሱ ላይ ነው። በአንድ ቢያቃል አካባቢውም ጥሩ ሰዎች ናቸው። በኋላም እየሰራው ስለምገባ እኔ ዝምዬ የ400 ብር ያው እሰጣቸዋለሁ እና ዝምዬ አንዳንዴ ለውሃም ይጠቅማል ምናምን እያልኩ እሰጣቸዋለሁ። ያችን ሲቀበሉ ይቀበሉኛል፣ ደስ እንዲልሽ በቃ ለሞራልሽ እያሉ እና እንደዛ እኖራለሁ። አሁን ሰውየው እንደዛ ከሞተ እናንተን ካለ በኋላ እህቶቹ ናቸው እዛ ግቢ ያሉት ማለት ነው። አንዷ ሞታ ተከራየች፣ አንዱም አግብቶ ወጣ። አንደኛዋ ናት ያለችው እና ይቺ ያለችው ደግሞ በጣም ጨካኝ ናት፣ የመጨረሻ ጨካኝ ናት። እና ጸብ ነበሩ አሁን ከመለ ከዚች ከጓደኛዬ ጋር አውቃ፣ ከዛች ጋር ደግሞ በጣም ፍቅር ሆነች። እኔ እንብላ እኔ እንጠጣ በቃ ፍቅር በፍቅር ያዘቻት። በፊት ግን እኔን ራሱ ከሷ አትግቢ እንደዚህ አትሆኝ ትለኝ ነበር፣ በቃ እሷ ሰው አይደለችም ትለኝ ነበር። አሁን እሷን በጣም ጥሩ ጓደኛ በቃ ሆነቻት። ከዛ በኋላ ምንድን ነው ያለችው? አስወጭልኝ ይችን። አይ እኔ እኮ ነው ያደለውም ያስቀመጥኳት፣ በፊትም እነሱ ናቸው ያስቀመጧት። አናገረችኝ። እኔ ይህን ሁሉ አድርጋኝ ድጋሜ ምንድን ነው ከልጁ ጋር እንዲህ ነው ምን አደረግኳት እኔ? አስወጭልኝ አለችኝ። አዎ በሰፈሬ ልኑርበት አስወጭልኝ አለችኝ። ከጎረቤት ጋር ቡና ልጠጣበት አለችኝ። እሱም ደውሎ ከጎረቤት ጋር ቡና ትጠጣበት፣ አንገቴን አስደፋችኝ፣ ከጎረቤት ጋር ቡና ልጠጣበት አለችኝ አለኝ። እንዴ እኔ ምን አረኳት? እኔ ለመኖር መሄጃ ስለሌለኝ አቅም ስለሌለኝ ነው ሲጀመር እዚች ቤት የምኖረው በአሁን ሰዓት። እና ምን አደረግኳት? በላይ እሷ ብዙ ነገር የምታደርገኝ ስለው፣ ከዛ ሌላ ወንድ ሁሉ ይዛ መጣች፣ አስተዋወቀች። ይሄ ነው አባቱ ብላ ማለት ነው። አፈረቻ። ለምን እንደዛ ከደበደበችኝ በኋላ ወዶ እንደዚህ ትልቅ ሆኖ ደበደበች። ዝም አልኩ። የደበደበችኝ ያው ለምን አወራሽብኝ ብላ ኩርፍ ነው ከሰደበች በኋላ ላናገራ ሲሄድ ዝም ብላኛ ዝም ብያለሁ። ስወጣ ስገባ ትሰድበኛለች ዝም ነው የምላት። የማይባል ቃላት ትናገረኛለች። ለሱም እየደወለች እንደዛው ዝም ነው የምለው፣ እያለቀስኩ ዝም ነው የምለው። አሁን አንድ የዘመድ ልጅ መታ ነበር ከሀገር ቤት እና እኔ ጋር ነበረች ትንሽ ቀን፣ ትንሽ ልጅ ነበረች እና እኔ ስወጣ ደግሞ እሷን እንደዛው ትሰድባታለች። ወደ ሱቅም ስትሄድ ደግሞ እንደዛው ትሰድባታለች እና ትሰድበኛለች። እንደዚህ የሮጠች እያለች ትመጣለች። እንዴ ምን ሆነሽ ነው ስላት፣ ያች እርጉዟ ቀዩዋ እዚያ ያለችው እኔ ብላ እዛ ሱቁ ድረስ አባረረችኝ ትለኛለች። እንዴ ከዛ ምንድን ነው አንቺን ደግሞ ተይ በቃ ዝም በያት። እኔ ዝም ነው የምላት ብዙ ነገር ስትናገር ዝም በያት ስል ልጅ በቃ የልጅነት እየተርበተበተች ሄዳ እየሮጠች መጣች። ደግሞ እየሮጠች ሄዳ ማለት ነው። ከዛ አንድ ሁለት ቀን ሶስት ቀን ዝም አልኩና ሄድኩ። አንድ ቀን ማታ ነው እንደዚህ ቆይችን ስመጣ እንደዛው ደግሞ አሁንም እያለቀሰች እንደዚህ ያለችኝ። ከዛ ሄድኩና ያው አባቷ ባለበት አሁንም ደግሞ እንደዛው ፈርቻት አባቷ ባለበት ላናግራት፣ ለምንድን ነው ልጅቷ ልጅ ናት እንግዳ ናት ለምን እንደዚህ ትያታለሽ ብዬ ሲሄድ በሩ ላይ ያገኘኋት እና ለምንድን ነው ልጅቷ እንግዳ ናት ምን አደረገች ስላት፣ እና ምን አባሽ ላድርግሽ ምን አባሽ ነው የምትይኝ አለችኝና እንደዚህ አንገቴ እንደዚህ ስትይዝ እኔ ደግሞ በጣም ሆዷ ትልቁ ነው እና እሷ እንዳትወድቅ ብዬ ነው በቃ እንደዚህ አድርጌ እሷንም አንገቷን እንደዚህ ንቅ አድርጋ ስትይዘኝ አንገቷን ያስኩና እንጨት አለ በር ላይ እሱን ነው ያስኩትና እንጨቱ እንደዚህ አድርጌ ይዤ እንዲህ ስንጓተት እንዳትወድቅ ብዬ ማለት ነው። ከዛ ኧረ ድረሱልኝ እኔ በቃ ስራዋን ሄውልኝ ነው ያልኩት። እዛ ጎረቤትም ቁሞ ስለነበር አንዷ ቁማ ነበር ልብስ እያጠበች። እሷማ እንዴ ስጮህ ያው ሰው እንዳለ ወጣ እንደዚህ ጎትታ እንደዚያ እየጎተተች በር ላይ ይዘኝ ገባች እና አጋጣሚ መብራት ጠፍቷል። እኔ ያን ሁሉ አላሰብኩም እንደዛ ይከሰታል አላልኩም። እኔንም ወደዛ ይዘው ከዛ አባቷም ተንጠራርቶ በጥፊ ነው ያለኝ እንደደረሰ ማለት ድምፁን ሲሰማ ተኝቶ ነበር ስል እንደደረሰ እሷ ላይ እንዲህ እንደወደቅኩና ሰው መጥቶ በመሀላችን እንዲይዞ ብድግ ሲያደርጉኝ እኔ ስጎትተኝ ነው እሷ ላይ እየወደቅኩትና አንዴ በጥፍ ያለኝ ሰውየውም ማለት ነው ያውቃል። ሰውየውም ሁሉንም ነገር ያውቃል። እኔንም ብዙ ነገር መክሮኛል። ራሱ ያው እንግዲህ በቃ ተይ አንቺ ትጎጃለሽ በቃ እሷም አለችልኝ እሱም አለልኝ አናግሬዋለሁ። ግን በቃ አንቺ ተይ ብሎ ብዙ ነገር መከረኝ። በሰዓቱ ወደ አንቺ ሁኜ ነው የምመክርሽ አንቺ ትጎጃለሽ በቃ እናም ብሎ ብዙ ነገር መከረኝና በኋላ ግን እሱም ወደ ልጁ ነው የሆነው።
ከዛ በኋላ በቃ ዛተች ዛተች እንዴት በቃ ልኑርበት በሰፈሬ ልኑርበት በቃ ስሜን የምታጠፈው እንደዚህ የምትለው አይታኛለች ወይ አይታኛለች ወይ ነው እሷ የምትለው ማለት ነው። እኔ ደግሞ ስታረግዝም መጀመሪያም ያለውን ነገር ነግሮኛል። ስታረግዝ እንግዲህ አንዴ ነገሩ ሆኗል አለኝ። ይኸው ልጁ ማለት ነው ናቅ አድርገሽ ተይ በቃ እንግዲህ አሁንም ተረግዟን ነገሩ ናቅ አድርገሽ ተይ በቃ ነው ያለኝ። እንደዚህ አለኝ። ታረቁ ተባልኩ እንደዛው ሳልፈልግ በቃ ታረቁ ነው ራሴ ይቅርታ ጠየቁ። ምክንያቱም ያው አይጣል ነው ብቻ ሂጄ ይቅርታሽ ይቅርታ አድርጊልኝ ብዬ ዝም ብዬ ወጣሁ። ሊያነጋግሩን አንቺ እንዲህ ብለሽ አንቺ እንዲህ ብለሽ አረ በእናታችሁ ተውኝ በቃ ይቅርታሽ አስቀይሜሻለሁ አጥፍቻለሁ በቃ ይቅርታ አድርጊልኝ እንደ ስራችን ብያ ዝም ብዬ ወጣሁ። ከዛ ደህና አደራችሁ ደህና ዋላችሁ ተባባሉ። በቃ ተው ተው በቃ እኔንም እንግዲህ እሷም እንዳንቺ ነው የምትለው እኛ ስናናግራት ትገላምጠኛለች ትሰድበኛለች እያለች ነው። ተው ታረቁ ተባልን። ከዛ ያው ደህና አደርሽ ደህና ዋልሽ እንባባላለን። ከሰው ፊት ስትሆን እንዴት አደርሻል ሚትለኛለች ብቻዋን ስትሆን አይቺ አይቺ ቺን እንደው እያለችኝ ታልፋለች። እና አሽሙር በቃ ስወጣ ስገባ እንዳልኩ እዛው በር ላይ ነው ብዙ አሽሙር ትናገረኛለች። ያው ስናደድ ለእኔ ጥሩ እንዳልሆነ ስለምታውቅ ያንን ነው የምትናገረኝም። እኔ ተበሳጭቼም ከዛ ግቢም እንደወጣም ወይም በቃ እንዴም አብጬ ሂጄ ያው ታማሚ ነበረች እንዲባል ብዙ ነገር ነው እኔ አሁን እየረሳሁትም ወይም ደግሞ እና ብዙ ነገር ነው ያደረገችኝ። በጣም በመወዳት ጓደኛዬ ማለት ነው። በጣም ከተደረገም በኋላ እኔ መረገዙም መወለዱም እሱ እንዳለ ሆኖ ብዙ ነገር በቃ እኔ እንደበደልኳት እኔ ብዙ ነገር እንደጎዳኋት ልክ የእሷን ባለ እኔ እንደተኛሁባት በቃ በው በላይ ብዙ ነገር ነው ያደረገችኝ። አሁን እንዳልኩ ያ ሰው የነበርኩባቸው ሰዎች ሰውየው ያው መርፌ ተወጋ የኮረና መርፌ እና ያው ሞተ በዛ ምክንያት። እሷም እንደዛ ሄደች ድጋሜ ከዚች ካለችው ጋር በጣም ገጠመች። እሷም ወደ እሷ ሁና ይህን 400 ብሩን ትቀበለኝ ነበር ይችም ማለት ነው። አሁን 2500 ብር ክፈይ ካልሆነ ውጪ ተባልኩ። ይችን ቤትሽ ያለችዋ ልጅ አስወጭልኝ፣ በእጀ ሳጠፋ አስወጭልኝ ተብላ ማለት ነው እና ወይ 2500 ወይ 2000 ብር ክፈይ ካልሆነ ውጭ አለችኝ። እንዴት አንቺ እያወቅሽ እኔ ምንም አይነት ገቢ የለኝም እንዴት እንደዚህ ትይኛለሽ ስላት መብራት ቆረጠችብኝ። አልወጣም ስላት መብራት ቆረጠችብኝ። እኔ እንደምንም እኔ ወጥተሽ አንቺ ራስሽ አውጥተሽ ጎዳና ላይ ጠይኝ፣ ከዚህ ውጭ የምትይኝ ጎዳና ላይ ውጭ ነው። ይሄ ልጅ ይዤ ተይ፣ ይሄ ቤት ሆኖ እንዴት አንቺ 2000 ብር የምከፍልበት ቢኖረኝ አቅም ቢኖረኝ እዚህ በጎን እንደዚህ እየወጣው እየገባው አልኖርም። እና እንዴት እንደዚህ ትኛለች ስላት ከቻልሽ ክፈይ ካልቻልሽ ውጭ አለች። ልጅም ያው ከጎረቤት ከአንዱ ቤት ሲገባ ከአንዱ ጋር ከልጆቹ ጋር እዛ ስለሚጎርስ ያው ተመስገን እዛ ግቢ ስለምኖር እዛም እዛም ስለሚጎርስ እና እኔም አሁን ያው አንደኛ አልታረስኩም እንዳልኩ ሁለተኛ መድኃኒቱም ስለሚከብድ እኔ ደግሞ አሁን አቅም እያነሰኝ በቃ ሰውነቴም በጣም ቀንሷል። እንደዚህ አልነበርኩም እና በጣም ተጎድቻለሁ። ከወለድኩ ጀምሮ ካሉት ነገሮች ጋር በቃ በጣም ተጎድቻለሁ። አሁን በቃ በጣም ከብዶኛለሁ እንዳልኩ ከዛች ቤትም እንደዛ አሁን ያቺ ቋሚ ነገርም አልቃለች። በወር 1000 ብር የሚሰጡኝ ራሱ አልቋል እና ትንሽ ከበድ ብሎኝ ነው ያለሁት በአሁን ሰዓት ማለት ነው። እና መድኃኒቱንም ማቆም እንዳለብኝ ተነግሮኝ አሁን ራሱ ያው አቁም ያለው ለምን ካልበላው ጧት መነሳት አልችልም እና በጣም ከባድ ነው መድኃኒቱ። እንቅልፍ እንቅልፍ ነው የሚለኝ በደንብ ጠግቤ ካልበላው ጧት መነሳት አልችልም። ይሄ እንደዚህ አይታዘዘኝም፣ እስርስር ያደርገኛል እግሬን፣ ጉልበቴን፣ ይሄን ጣቴን እና በጣም በቃ እንቅልፍ እንቅልፍ ነው የሚለኝ። መልሼ እተኛለሁ። እንዲህ መነሳት እንደፈለግኩ ሰውነት አይታዘዘኝም፣ መልሼ ነው የምተኛው። በቃ አሁንም በቃ እንቅልፍ እንቅልፍ ነው የሚለኝ። እንደዚህ አድርጎ ነው የሚጥለኝ እና እንደዛ ስለሚያደርገኝ ጠግቤ ካልበላው አልውጠውም፣ እዘለዋለሁ። ብዙ ጊዜ ስለምዘለው ስለማቋረጠው እንደውም አልነግረውም ለሐኪም የራሱ ማለት ነው። እሱ ግን በቃ መድኃኒቱን አትወስድም ይለኛል። በትክክል አትወስድም፣ ፕሮቲን ያለው ነገር መመገብ አለብሽ፣ መጨናነቅ ያለብሽም መድኃኒቱ የሚረዳሽ እንደዛ ሲሆን ነው፣ ካልሆነ ያደክምሻል፣ አችዩም እንደዛ ይለኛል። በእርግጥ ያው
አሁን እሱም መድኃኒቱንም ከልክሎኛል። ምክንያቱም እንዲህ እያቋረጥሽ ደግሞ እንደዚህ የጭንቅላት መድኃኒት እያቋረጥሽ አትወስጂውም፣ ሌላ ተጽዕኖ ይመጣልና ብሎ አሁን እሱንም ራሱ መድኃኒቱን አቋረጨ ነው ያለሁት፣ በሱ ምክንያት ማለት ነው። እና እኔ አሁን አላቅም። ያው እስከ አንድ አመት ምናምን ባለው ጊዜ ያው እየቆየም በአምስት ወርም በስድስት ወርም በአራት ወርም ያው 700 የሚሆን 1000 የሚሆን 300 400 ብር የሚሆን ያው በሶስት ወር በአራት ወር እንደዛ ይሰጠኝ ነበር። አሁን ከዛ በኋላ ምንም የለም ምንም የለም። እኔ የሚሰራበት ቦታ ላይ ሁሉ አጠያይቄ ሄድኩ። ስልክም ስደውልለት ከዛ በኋላ አደውይብኝ፣ ልጁንም ከፈለግሽ ላሳደግ ስጪው፣ ካልቻልሽ ስጭኝ፣ ማሳደግ ካልቻልሽ ስጭኝ፣ ከቻልሽ አሳድጊው። እኔ እንዴት ለራሴ ወልጄው ለማን ነው የምሰጠው? እኔ የምትረዳኝን እርዳኝ፣ ያለሁበትን ታውቃለህ፣ እኔ ልጅሽ ነው ያለሁት ስለው እኮ ካልቻልሽ ስጭኝ፣ እወጋሻለሁ፣ በኮብልስቶን እመታሻለሁ፣ እወጋሻለሁ። እንደዛም ዛቻ ማስፈራራትም መጀመረ። ደጋግሜ ስደውልለት ከዛ በኋላ ስራ ቦታው ላይም ሄድኩ። ሲሄድ ደግሞ ስራ ቦታው ላይ በሴቶችና ህጻናት ክስ ጀምሬ ያለውን ነገር ነግሬያቸው መጥሪያ ስጭ ብለውኝ፣ ሲሄድ ደግሞ የስራ ቦታውንም ቀይሯል እና ስልክም ቀይሯል። የለም ጋርመንት ነበር የሚሰራው ማለት ነው። እና ደጋግሜ ሳጣራም የት እንዳለ አናቅም ነው ያሉ። ከእሷ ጋማ ያው አሁን አላቅም። እንግዲህ ያው በፊት እንደዛ ስንገናኝ ያው እንደሚገናኙ ይነግረኝ ነበር። እቤት አይመጣም። እቤት የማይመጣው ያው እንዳልኩ ስለተወራም፣ ምናልባት እንግዲህ ሰው ከተኛ በኋላ እየመጣ ሊሄድ ይችላል እንጂ ቀን ሁሉም ሰው ስለሚያውቀውም ይህም ነገር ስለተወራ ያው ግቢ ውስጥ አይመጣም። በፊትም ባልየው በቃ ቀረ እኮ የለም። እኔ ከወለድኩ በኋላም አንዱ ለጊዜ መጥቶ እንደነበር ነው የሰማሁት። ከዛ በኋላም የለም። ይኸው ባል ነው ተብሎ ደግሞ ሌላ ነው ያ የሚመጣ። ያስተዋወቀችው ሳይሆን የሆነ ልጅ አለ፣ አንድ የሚመጣ ባል ነኝ ብላ ያመጣችው ልጅ የሆነ አንድ የሚመጣ ልጅ አለ። እሱ ነው ግን ያው የውሸት ድራማ ነው። እሱም ልጁ ያው ራሱ ኮፒ የተወለደው እና አንድም እንደዛ ጫና የምታረግብኝ ልጆቹ ስለሚመሳሰሉ ነው። እሷ ያው ስለሚያሳፍራት ሁሉን ነገር እኔ ትውጣ እንደዚህ ትሁንልኝ እንደዚህ ብር የምታስጨምርብኝ ያው እኔ ወጥቼ እንዲሄድ እስከዛ ሰዓት ድረስ ልጇን ራሱ ወደ ውጭ አታወጣውም። አሁን ግዴታ በቃ ሁሉም ተቆጥቷት ያችን ስለተቀመጥኩ ነው እንጂ በጣም ረጅም ጊዜ ልጁ ከቤት አይወጣም ነበር እና እየዘጋች ነው። በጣም ስለሚመሳሰሉ ማለት ነው። ከልጁ ጋር አንድ ናቸው። ጸጉራቸው ብቻ ነው የማይገናኘው እንጂ ሌላ መልካቸው አንድ ነው እና ሰው እኔን ማግኘት ከፈለገ ስልክ ቁጥሬ 0961430445 ነው። ልታግዙኝና ልትረዱኝ የምትፈልጉ ካላችሁ አካውንት ቁጥሬ የኢትዮጵያ ንግድ ባንክ 1037 51 97 287